What's up everybody? زاي بتأم بتهلا يه فيديو تمل شلات شو علما علتنا زو تشاتو إيه متوقع داقي كوم سلايفنا ولا بكا كهيو تيجاري تيجانا يو نقدر تشنا بكا إن أنت برنا توز متعرقو بتمن غير مالتنا بافزانيو فيديو كم سرعة تجارتنا تهي زوجن برسا توز مسرو بتمن غير بافزانيو مسرع لا تشوز لنا بتأم يود داشنا سمت متو سمانية كاري سبسكرايبر جابتنا بكا داشن عندي شيء لمجباتنا سكاني اللي تدرس مالتنا يو لذتي نم توقع تاني يس مسر كوني علو بشر شلي نقرأ شو علو زاري متقول لها شو ثمانية ليه ثمانية كتاش تال أنت ليه من دين بعد تحيت اللي ثمانية كتاش تالنا بتأم تقول بتال لها شو جايز كاسم من شبر اسكام من شبر كايبي برت عترف الله بتالي دمو فيديو مسرات متصل لك سويش مالتنا بتأم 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 كألان بتأم نزيد كألان دون بوك نروس كون سارة بس نمبر نمت ملك زاري ميعرف بلايت نعمل يلا يال مالتنا بك لما سرعتي مكركوس كاس شيء ده شيء متبان نجار على شالنا يا تشي لا يتحط على كون بتاعك مي مكركونا بس أم نجار من ليتني سرعه بس أم كلانه ياو اللي تركونا كايمي يا سرعه تقول صن نجار شو فازر نيسرع دي كم بيك تطلع نيت أفاي جايز جن بيوان مدي حساوي نو حساوي نيا للم هيتو ليه تشونو جن إتو بيوس جن بعض زيو إيه نجار يسرع وسوال لكن زاري دمو يني كم يتوجدوا يعني سرعة شنو رادلا شو لا هنا ترى سايح بس أم تودو تلاش بس أم كبي بالوريت تودو تلاش شنو زاري سرعة سوفت بوكس نو رينج ليت نام كزيو انجز على نمبر عشون دات شانو كو دل في ليفت يلي ميعرف ولا يتت أم دفلاس سلون فيديو على سرعة منام بالنجر كزيو على كار إهم إكسكيز أسكار ولا شو مالش بس أنا يزيد من دار كوتشو فيديو نسرع نمبر عشون جمر ولا كوتشو جمر عشون أون دمو ليت يستجر على مترو كلاش دمو زاري دمو يليتون شجر انفتوا على مالتنا بس أم دك الله لما ركون يليتون شجر انفتوا لنا أفرشوا كويو بس أم تودو تلاش شو أكتر يعني بدأ أمطر تطلع شيء مرينو بدأ أمطر تطلع شو أهم بمقتل وندي تاري جند سارو تسايا شو علو تفوني توان تنشا سايا شو علو يمشي أوكي guys لا يتوان بتملك كفاية شيء تمسال ليش مالتنا وده قول تنس شلا سايا شو إيه كاميرا اللي تنمي أرجو إيه شنو نبت ملك كفاية شيء تمسال ليش مالتنا فولي كارتون كارتون بك كارتون ما كافي عليك استشار متوان استشار كي سوكي تالك سايا شو إيه تهم إجات سوكي تاس تالك بك بهم تقدر ملكون تشارجي سعر شات هلو دي ترى كاش مسرات ندلل بعض شو كمبانو تو تشان على سايا شو هلو بتأم تقولو تالله شو بك بس كريتو ناس بس سايا شو راس تسرو تالله شو لا شو مين بعد رجع مالتنا عو دي ترى جيني سرعوس لقل جزء الله شو كي نمت ملكة تلي لاستان سلالة مالتنا بعد جيجي ما سايا شو نا ميس فلي قاچو كاوش نزينا شو يا يا شو شو نا ميس فلي قاچو كاوش نزينا شو عم بمقتل يعني نقدر سايا شو هلو مالتنا بهم جمع رجع وسين نقدر مالتنا ميس فلي قاچو إيه مالتنا إيه سوكيت هم سافر راكا ينام تجلس على شو فزام نزي رزم يادة تبي تعرف شو كاسو كيت قاري ندرس نقرا على شو إيه ليش تونا سو كيت بك شين سو كيت إيه راس قطام قش راس كيت نوجين كسر رب نعجبنا وفلقنا ولا يقولوا عليه إيه هسفل قاعد شو إيه نقدر هاي زر شو ولا بنا كتر يونا كافي راس شو أزاز شو تفعل على شو جن بقول ده جرست تكاوي موت أثر لباشو قديم ثمان لتنا تكاوي ثلاث أشو أهونم أثر وثمان لا سيا شو أنا مني مفيد مالتنا ያው ድገዘው ብዬ ማለት ነው በፒሲ ሸጥም ሁሉ ምሽጥ አምሩ ሶሽ ሼር ሲሉኝ ሶሽ ሼር እንከም ገዛማ ለይቱም ገዛ ብዬ ነው ይሄን ነገር ያስቀመጥኳትና ይፈልጋት ካለ አቅራቢያ ካለ ሰጣለሁ አቅራቢያ ያለ ሰው ማለት ነው ሰጣለሁ እነሱ መለከታ እቺ ነገር በጣም ወሳኝ ቃናት እቺ ነገር ካለቻችሁ ሁሉ ነገር በቃ የሰራው ግማሻካል አንቋል ምክንያቱም እቺ ነገር ለማግኘት መስከው ነው ራሱ የዘገየ ማለት ነው ቻት አንድ ምግብ ቴካዊ ካወጣችሁ በተለይ ደግሞ ከበድ ከበድ ያለ ምግብ ማለት ነው ፒዛ ምናምን አውጡበት ትንሽ ሰፋ ሰፋ ያለ ማለት ነው ምክንያቱም እንዳይጠባችሁ ማሰለቀም ይችላልላችሁ ላይታችሁ ግን ይሄ ቢሆን በጣም በቂ ነው ይሄው ይሄው በመቀጠል የሚያስፈልጋችሁ ሶፍት ኖርማል ሶፍት ያያችሁ ነው ኖርማል ሶፍት ጋይስ ኖርማል ኖርማል በቃ ኖርማል ሶፍት እዛ ደግሞ ላሳያችሁ ፕላስተር ይታያችኋል ይሄ ፕላስተር በቃ ፕላስተር ነው ይጣበቀና ፕላስተር ያስፈልጋችኋል በጣም በመቀጠል ደግሞ የሚያስፈልጋችሁ ማቀፊያ እጭራሽ ይሳብረሽ ማቀፊያ ናት ወይ ፈትቼ ላሳያችሁ ባንድ ጂ ፈትቼ ላሳያችሁ ቻት ምትመለከቷት ማለት ነው እቺ እቺ ራሱ እቺ ያስተካከል ሊፋዘር ነው እንደዚህ ተብዬ ማለት ነው በፕላስተር ሽፍን ፍነርጎ እንደያርጎ ይሰራልኝና በቃ እቺ ታገናኛላችሁ ሁሉን ጨርሳችሁ ማለት ነው እዚህ ያለው መስመር ጨርሳችሁ መስመር መስራት ደግሞ ለእናንተ አይከብዳችሁምና መስመራችሁን ከጨርሳችሁ በኋላ ምን ታረጋላችሁ ማለት ነው አሁን ወደ ፍት ያዞርኩ ላሳያችሁ በፕላስተሩ ፕላስተሩ ተቀደደኩት ማለት ነው እንደዚህ ለመለከት ያስጠላል እየሰራሰብኩ እስቲ ላሳያችሁ እነሱ መለከታት ማለት ነው አንዲት ኖርማል አንኳል አለች ሙሉ ግሉ ያነገርኳችሁ ይላልም ግሉ ያስፈልጋችኋል ምክንያቱም ይሄ በፕላስተር አጠብቃሉ ካላችሁ ማለት ነው ውስጥ ያለው ነገር አሳያችሁ ትንሽ ይከፈት ከሆነ ወይ ሚላጥ ከሆነ ላጥላችሁና ላሳያችሁ እስኪ ይወለናንስ ይነናንተ አይሮነ ምንም እናንተ አይሮነ ይሄው ልጅ ላጥላችሁ ላሳያችሁ ከፈትኩላችሁና እንደምትመለከቱ ነው ይሄን ይመስላልና
كوست نورمال امبول ያስፈልጋቸዋል امبولو በማንኛውም አጋጣሚ ልክ እንደ ምንድነውስሙ ልክ እንደ ባተሪ ሙሉ ለሙሉ ከስር ቢሆን ይመረጣልና አዛም ከቀጠል እነዚህ ሶፍቶች አሉ ሶፍቶችን የመጣችሁ ወረቀት ካረጋችሁ ላይቱ በጣም ይሞታልና ስለዚህ በሶፍት አረጉትና ልክ እንደ ይስተረጉታላችሁ በመቀጠል ከባዱ ለኬታና እኔ በቀጠል ፈንድ ቆርጥ ያረጋችሁ የነበረው ያሳያችሁ ደግሞና ዙሪያ ያሳያችሁ እቺ ስታይል ታያችኋለች እቺ ስታይል ሶስት ማዘም ምስሉት መስላላችሁ ላሳያችሁ ቀጣ አድርጌ ያሳያችሁ አቁም ያላሳያችሁ ሶስት ማዘም ምስሉት መስሉና ወደታች ልክ እንደ ባተሪ ያረጋችሁ ተወርዱታላችሁ ማለት ነው በሚገርም ሁኔታ ግን አራት ከቆረጣችሁ በኋላ ማለት ነው አራቱንም እኩል ተጣጣጣጣጣጣጣጣ ተጣጣቁ ማል ማል እንዴት ክፍተት ይፈጠርባችኋል ዳይመንድ ዳይመንድ ምስል ማለት ነው ሁሉንም ያሳያችሁ ዳይመንድ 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 ይሄሽዋ ሁሉ ማካቢ ላይ ዳይመንድ ዳይመንድ ይፈጠርባችኋል አሁን ያንን ችግር ለመፍታት መጨረሻ ላይ ታረጋላችሁ ስሩን በደንብ ፕላስተር ተጣጣጣጣጣጣ ማለት ነው ግጥም እንዲል በቃ ፊክስ እንዲሆን ማለት ነው ይሄን ነገር ካረጋችሁ በኋላ ከፍቼ ማሳየት አይመችም ይላጣል እየሰራሰኩ ወይ ደግሞ ሙሉ መስራት ነበርብኝ ከጅማሮ ጀምር እኔ ሰራው ያለ ስላልጠበቅኩ ነው ያልሰራውትና በመቀጠም ታረጉታላችሁ ማለት ነው እቺ ታያችኋለች እቺ ፓርት ታያችኋለች እቺ ፓርት እቺ ፓርት ምንድነው መሰላችሁ ፖስታ ቤት ላይ እንላክላችሁ ወይ ደግሞ ምንድነው ባል የፖስታ ቤት ወረቀት መሸፈኛው ያንን እየቀደርኩ guys በውስጥ መጀመሪያ አልሙኒየም ኮይሉን ከመሸፈኛው ይፍት ለጠፍኳችሁ በግሉ ማለት ነው ሸፈንኳችሁ ከዛ ላይ ክብ ክብ ነው የሚመስል ይሄ ግን ዳይመንድ ዳይመንድ ብቻ ክፍስላል ዳይመንድ ብቻ ተደርክተው የተቀረጸው ይመስል ነገር ግን እንደዛ እንደማይመስላችሁ guys ይሄን ነገር ካስተካከላችሁ በኋላ ላሳያችሁ በእያቀጣጨው ማለት ነው look at guys look at እዚህ ያለ ብር መውጣት የለም ማለት ነው እንደያረጋችሁ ካስተካከላችሁ በኋላ ላሳያችሁ እቺንም ሰርታችኋታል መለጠፍ ነው በቃ ይሄን ዝምላችሁ እየቆራረጣችሁ ማለት ነው እዚህ አካባቢ ላሳያችሁ ወደታች አካባቢ የሚታያችሁ ከሆነ ከፍቻ ላሳያችሁ ወደታች አካባቢ የሚታያችሁ ከሆነ ትንሽ የተቀደደ ምናምን ፓርት አለው ግን ቢሆንም ይሄን ያን ያለ ወዳችሁም የባትሪውን ፓርት በሚሸፈናችሁ ታያችኋሉ በመቀጠል እንደዚህ ካረጋችሁ በኋላ እንደምትመለከቱ ይሄን ነገር ካስተካከላችሁ በኋላ ሶፍታችሁን አመጣችኋል ሶፍታችሁ ካለ ምናምን በጣም ሴፍ ነው ማለት ነው ሶፍታችሁ ታመጣላችሁ ልክ እንደዚህ ያረጋችሁ እኩልኩል ያረጋችሁ ቺንክላቴ ጋር ነው ይሰራዋል በቃ አመጣውና እስቺም ታያችሁ ፕላስተር አለች አይደል በፕላስተር ታያዘች ማለት ነው ሶፍት ነው ሶፍት ነው በጣም ቀላል ነገር ነው በፕላስተር ታያዘች እንደምትመለከቷትና በመቀጠል ምን እንደማረግ ላሳያችሁ አሁን ይሄ ስታንድ ስለምጠቀምበት ካሜራ ማስቀመጫውን የምጠቀሙ ፋኑን ላሳያችሁ እንደዚህ አድርጌ የምጠቀምበት እንደዚህ አቆመውና ንብትመረከ አቆመውና እቺ ለላሱ የላሱ ማስቀመጫች ፓርት አለች አለ እዚህ ያስቀምጫ ነው ካሜራ መሰራላችሁና ያንን ለላይ ስለምጠቀመት ሌላ ስታንድ የሚያስፈልገ ይተረድቻለሁ ቢሆንም ግን ያንን መጻፍ አይደርደራችሁ አስቀምጣችሁ የግድ ላይት ወሳኝ ነገር ነው ላይት በጣም ወሳኝ ነገር ነውና በመቀጠል አሳያችሁ እቺ ነገር ትይዛላችሁ በመቀጠልም እንታረጋላችሁ አሁን ወደ ፊክሴሽን ስለገባን ነው እቺ ታመጣና እቺ ማሰር ማለት ነው ይልክ እንደዚህ እንዳሰራችሁ እንታረጋላችሁ መቀጠልም ላሳያችሁ አሁን በቃ ተሰርታ አልቃለችና እንደዚህ አረጋችሁ ከሰራችሁ በጣም ወሳኝ ነገር ናት በመቀጠልም እዚህ ይታያችኋል ሁለት እንትናል ይድሮ ካሜራም ተቀምባችሁ ማለት ነው እናንተ ከፈልጋችሁ እንጨት ላይም ከፈልጋችሁ ዚሬ ጠረጴዛ ላይ ማስቀምጣችሁ ልክ እንደዚህ ማድረግ ትችላላችሁ ነገር ግን ልክ እንደ ሶፍት ላይ ተማስመሰል ላሳያችሁ ታያችኋል እዚህ አካባቢ ላይ አስቀምጥኩት እንደዚህ አርጌ አስቀምጥኩት ኦኬ ጋይስ በመቀጠልም ልክ በዛኛው በኩል አስቀምጥኩትና የሪስክ ያጠቃቀም እየተቀምኩ ያለው ነገር ግን በዚህኛው አሰርኩት ማለት በቃ ጥምጥም አድርጌ አስቀመጥኩትና ተወጠረ በመቀጠልም ሶኬቴን ላንሳት እቺን የምትመለከቷን ሶኬት ማለት ነው ወስጀ እዚህ ሰካታለሁ ማለት ነው ሰካዋት እንደምትመለከቷት በራችሊ ማለት ነው ላሳያችሁን ቦጋለች እንደምትመለከቷት እንደምትመለከቷት አረጋችሁ በጣም በቃ ፊታችሁን ቦግ ነው የሚያረጋችሁና እንደዚህ አረጋችሁ መስራት ይችላልላችሁ ከዚህ በኋላ ኤክስኩዩዝ አልፈልግም ይላል ምግር ሰራላችኋል በጣም ቀለል ቀለል ያለ ነገር ወሽናንተ መስራት ሞክራለሁ ይዛሬ ሊሆን ምሰል ለወዳጆቹ አልጠራጠርም ሰብስክራይብ አንድ ሺህ በዚህ ቪዲዮ መግባት አለብን ይመቻችሁ